ለጠማው ቀልባችን ኢማን ሊያጠጣ አመቱን አስቆጥሮ ረመዳናችን መጣ አደራ ወዳጆቼ ተቀባይ እንዳያጣ ወደ አላህ ከምንቀርብባቸው ከተሰጡን ዋንኛ እድሎች መካከል አንዱ ረመዳን ነው እድሉን ከሚጠቀሙበት ያድርገን አንድ ቅልጥ ያለ ዛኪር ጓደኛ አለኝ ያጡትን ነገር በጓደኛ በኩል መታደልም እድለኝነት ነው ለካ ጓደኛዬ የህክምና ዶክተር ነው ስፔሻሊስት ነው መማር ከአላህ ያላራቀ መመራመር በአምላኩ ያለወጠው ከፍ ባለ ቁጥር ከፍ ያለ ድሮም ሶፈል አወል አሁንም ሶፈል አወል አምናም የሚተናነስ ዘንድሮም የሚተናነስ ካቻምናም ኮፍየት ለባሽ አሁንም ኮፍየት ለባሽ ጁምዓ ምንጣፉን ተከሻው ላይ ጣል አድርጎ ጀለብያውን ለብሶ ማልዶ ወደ መስጊድ ያዘግማል ረመዳን ለዒባዳ ብሎ ረፍት ይወጣል በቀኑ ውስጥም ቁርአን ያነባል ሌቱን ደግሞ ቆሞ ተራዊህ ያሰግዳል ምንም የተማረ አይመስልም ይሉታል አንዳንዶች መማር ማለት ከአላህ መራቅ ይመስል መማር ማለት ዲንን መጣል ይመስል ባለፈው ሱብሂ ላይ የሆነ ሰው አየውና እዚህ ምን ነገር ጣለ አይለው መሰላችሁ ገረመውና ነገረኝ አንዳንዶች እኮ አላህ ማለት የደሃ አምላክ ብቻ ይመስላቸዋል ሃይማኖትን ያልተማረ ሰው እርስት ያረውታል እናም የተማረ ሰው መስጊድ ከመጣ ይደንቃቸዋል መስጊድ ሲገባ ምን ነካው የማለት ያህል ይገረሙበታል አጂብ የተማረ ነው ይሉታል ያከብሩታል ይስቆጠቆጡበታል እሱ ግን በራሱ ላይ ምንም ለውጥ አይታየው በተለየ ከፍታ ውስጥም ራሱን አያገኘው እኔ የምለው ዶክተር አምላክ የለውም ያለ ማን ነው ዶክተር አይሰግድም ሃይማኖትም ሆነ አምላክ የለውም ያለ ማን ነው ዶክተር ከአምላኩ ፈላጊ ድሃ አይደለም ያለ ማን ነው ለነገሩ በእነርሱም አይፈረድም ስንቶች ናቸው በማግኘታቸው ብቻ ከመስጊድ ይራቁ ስንቶች ናቸው ተማርን ብለው ዓሊም የናቁ ስንቶች ናቸው ቦታችን ከተርታው መደብ አይደለም ብለው በቤታቸው የተደበቁ ወዳጆቼ እናስተውስ መስጊዶች የድሃም የሀብታምም ናቸው የሰው ልጅ ከፍ ቢልም ዝቅ ቢልም ሰው ነው የተማረውም ያልተማረውም ከአላህ ፈላጊ ድሃ ነው እናም የተማረ መስጊድ ቢመጣ ባለ ስልጣን ሶፈል አወል ቢገኝ ምሁር ከመካከላችሁ ቢቆም የሆነ የተለየ ነገር እንደተፈጠረ አታስቡ እነርሱም ሰው እናንተም ሰው እነርሱም ድሃ እናንተም ድሃ የተማረ ድሃ ገንዘብ ያለው ድሃ የባለ ስልጣን ድሃ ብዙ ነው ትምህርት ወደ አላህ ካልቀረበ ማህይምነት ነው ገንዘብ ከአላህ ካራቀ መቅሰፍት ነው ስልጣን ከጓደኛ ካሸሸ ውድቀት ነው ታዋቂ ሰዎች ስልክ አያነሱ ሀብታሞች ጥሪ አይቀበሉም ዝነኞች በአደባባይ መታየት አይፈልጉም ድሃን የሚያስጠይፍ ሀብት ከመስጊድ የሚያሸሽ ስልጣን ከተርታው ሰው የማይደባለቅ ትምህርት ጥንቅር ብሎ ይቀር ከሰው መቀላቀል ትልቅ ኒዕማ ነው والله ከጀማዓ ጋር አላህን ማምለክ ትልቅ ጸጋ ነው والله ሰው እንሁን ባልሆኑ ነገር ግን በሚመስሉ ነገሮች አንታለል ዘመናዊነት ዲንን መተው
አይምሰልን። የተማሩ ማለት ሒጃብን የሚጠሉና የሚጥሉ አይምሰልን። የነቃ ሲባል ሱናን የሚያንቋሽሽ ከመስጊድ የሚሸሽ አይምሰልን። የዋህ መስለን ጅል አንሆን። ትዕግስት መስሎን ፈሪ አንሆን። ትህትና መስሎን አንልፈስፈስ። መቻቻል መስሎን አንጨፍለቅ። ማዘን መስሎን አንድከም። መዝናናት መስሎን ሥራ አንፍታ። ኹሹዕ የሚመስል ዐይንን መጨፈን አለ። ጨዋነት የሚመስል ይሉኝታ አለ። ጥብቅነት የሚመስል እረፍት አለ። ቁጠባ የሚመስል ስስት አለ። ጀግንነት የሚመስል ጭካኔ አለ። ቸርነት የሚመስል ማባከን አለ። የሚመስለውን ትተን የሆነውን እንያስ። ሰው እንሁን፣ ወደ ሰውነት እንመለስ። ሰው እንሁን፣ ከእውነትና ከእውነተኞቹ ጋር እንሁን። አንምሰል፣ አናስመስል፣ ራሳችንን እንሁን። በማስመሰልም አንኖር። መሐይም ሆነን የተማርን፣ ድሃ ሆነን ሀብታም፣ ጥቁር ሆነን ነጭ፣ አንድ ሆነን ሁለት አንምሰል። ኢማን ሳይኖረን ያለን አንምሰል። ወዲህ ወዲያ ስለተራወጥን እየሰራን ያለን አይምሰልን። ቁጭ ብድግ ስላለን ስኬት ያመጣን አይምሰልን። ሰውነት ዓላማን ጠንቅቆ ማወቅ ነው። ሰውነት ማለት ሥራ ነው፣ ብርታት ነው፣ መጥቀም ነው፣ ልማት ነው፣ ትጋት ነው። ቢሳካም ባይሳካም ሰበቡን ማድረስ ነው። ምድር ላይ ሸክም አለመሆን ነው። መርየም ከባድ ምጥ ላይ ሆና የቴምር ፍሬው እንዲወርድላት ብላ ግንዱን አንቀሳቀሰች። ሙሳ ዓለይሂ ሰላም ባህሩን እንዲሰነጠቅለት አስቦ በበትር መታው። ሁሉም ነገር ሰበብና እንቅስቃሴ ይፈልጋልና። ሰማይ ወርቅ አታዘንበም፣ ምድር ብር አታበቅልም። ካልቆሰቆሱት ፈረስ አይጋልብም፣ ካልለኮሱት ሻማ አያበራም። ሰው እንሁን። ሰውነት ለጀነት እጩ የመሆን ዓላማ ነው። በሄዱበት ቦታ ሁሉ አላህን መፍራት ነው። በደረሱበት ሁሉ ተቆጣጣሪነቱን ማሰብ ነው። በተቻለን መጠን አላህን እንፍራ። ከከለከለው እንራቅ፣ ባዘዘው እንስራ። እውነትን እንውደድ፣ ውሸት እንጥላ። ሰውን ሁሉ እንውደድ፣ ለአላህ ፍጡራን እንክበድ። በሰው ውድቀት አንሳቅ፣ ከአጉል ክርክር እንራቅ። በሄድንበት አንቅበጥ፣ የሰውን ነውር አንግለጥ። እስቲ ሰዎችን ስንመክር ከእዝነቱ መጀመር ይልመድብን። እዝነቴ ቁጣዬን ቀድማለች ብሏልና። ዱንያ ላይ ሁላችንም ተማሪዎች ነን። እስከ መቃብር ደጃፍ ድረስ እንማራለን። ጎበዞች ማሻአላህ፣ በርቱ፣ አይዟችሁ ማለትን የሚፈልጉት ታዳጊ ሕፃናት ብቻ አይደሉም። ተማሪውም፣ አስተማሪውም፣ እኔም፣ እሱም፣ እሷም፣ እርሳቸውም በርታ፣ አይዞህ፣ ጠንክር በል፣ ጀዛከላህ መባልን እንፈልጋለን። የሰው ልጅ ከአላህ በታች የሰው ድጋፍ ይፈልጋል። ብቻውን የቆመስ ማን አለና? ሰው ብቻውን ሲሆን አንድ ነው፣ ከሰው ጋር ሲሆን ግን ብዙ ነው። ሐሳባችን ቀና ይሁን፣ ጥረን ግረን ሰው እንሆን። ጥሩነቱን አይተንና አስበን እንጂ ሰው ስላደረገ አናድርግ። ሰው ስለተወ ብለንም አንተው። ኃጢአት ደጋፊዎቿ ቢበዙም አንታለል። ጽድቅ ነገር ተከታዮቹ ቢሳሱም
አንተራጥር ለከለከለን እንስጥ ለበደለን ይቅርታ እናድርግ የጠላለን አንጥላ ለፍቅር መስዋዕትነት እንክፈል በጥሩ ነገር እንዘዝ ከመጥፎ ነገርም እንከልክል በትህትና እናስተምር በመተናነስም እንማር ሰው እንሁን አላህ ለሰው ልጅ ክብር ሰጥቷልና ከደረጃችን አንውረድ ከእንስሳነት ባህሪ እንላቅ የሰውነት ክብራችንን አናስደፍር መሆን የሚገባንን እንሁን ነፋስም ግፊት አለው አየርም ቦታ ይይዛል እኛም የምድር ላይ ተጽዕኖአችን በጎ ጎኑ ጎልቶ ይታይ ከኋላችን የሚመጡ ሰዎች ይኸው በዚህ በኩል ነው ያለፈው ይበሉን በደረስንበት እንጠቀም ያለ ዓላማ አንኑር ያለ ራእይ አንንቀሳቀስ ሰው ጠፍቷልና ሰው እንሁን አላህን የሚፈራ ጠፍቷል ራእይ ያለው ጠፍቷል ትልቅ ዓላማ ያለው ጠፍቷል ይሄ መርካቶ የሚቆመውን የፕላስቲኩን አሻንጉሊቱን ሳይሆን ዋናውን ሰው እንሁን ከውጭ ሲታይ የሚያምረውን የፕላስቲክ አበባ ሳይሆን አበባውን ራሱ እንሁን ሰው ከሩቅ ሲያየንና አጠገባችን ሲደርስም አንድ እንሁን ስማችንና ስራችን ይመሳሰል አዎ ሰው እንሁን አላህ ሰው ያድርገን በሰማነውም የምንጠቀም ያርገን سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.